ባለ ሀብቶቻችን ይከፈሉልን ዮርዲ ፍቅር ፍቅር ምንም ሲሪየስ ነው አላወራው ነገር ጂሪ ነው በራችንን አውጥተን ኑፋ ላይ ነው ቸርስ ቢ ምን ተሰማሽ ስለክፍየው አንድ ነገር በስንት መከራ ተፈቀደላት እቺ ልጅ እቺ ሀብታ ምን መስለ ለሰው ላይ የጋበዘች አንዴ ነው ወለለች መጻፈች ሆነ ኮካ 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 ዴቮ ለብሎግ ማሳመረ ለብሎግ ማሳመረ ለብሎግ ይሰራሽ ማለት አሁን አሁን ልናረግ ነው አሁን ታስጠናት ከነ ባይዳ ሞለ አይ ዘሪ ቻኩላ እኮ ነው ይራል ፍለመት Elena Before what are you after the garage alle singai aw men yasmi no min dem messi besman bol anjo ne ya kallo Elena badish metal chaman amar cosa che fa Because of you, I be on the phone all night long. Don't be smarty when you do it to me. Oh no, no, no. I be on my business, shawty. But you be on my mind, shawty. Let me let me follow my mind, honey. Kiss me to the cellular. Kiss me to the phone. Can't you see I'm into ya? Can't you see I'm alone? Kiss me to the cellular. Kiss me to the phone. Yeah, kiss me with my cellular. I can't talk alone. Oh no, no. What it feel like, what it feel like. Like I know I see beat for real life in a my condo, loving up your body in fast and slow mo. If I hit you, it's my combo. Can you never ever let me go? አረቃ ከላ አስገበታችሁ ማትጀት ምንድን ባይዘው ይጥልክሽ ወይ እግዚአብሔር ሲያምር እኛ እንዴት ተካለን ወይኔ ይሄን ፓርት ቆርጣሽ ልገይ ነበር እሺ ምንም አይ Of course ma. እና ጀርዲ ያለ እና ያው ሂና ተሰራው ማታ ሰልተረ በዚህ ኤምብራል ግን ተበላሽ በዚህ በኩል ያለው እንዴት ላሳይ እጄ ላይ ሆነብኝ anyways ኤምብራል አራውራ ምንድነው ስልክ ያነሱ አይደለም ስልክ በዚህ ጽግሪ በጣም ነው የሚያምረው ማለት ነው ተባለ ይባላል
ሜካፕ አርቲስታችን እንደተንቀሳቀሽ ተብለሻል ኡይ ታውሽ ነው ማስተካክለው እሺ ሌቦ ወንዶቹ እየለበሱ ነው ያ ቤት አለ እስኪ ወይኔ ሰብ እያገራችሁ ነው ቀይሩት አረ ይሁን ያምራል አረ ሳይ ያኔ በግሬ እስቲ ቃል አንይ ባይ ትላክ መልበስ እንዴት ነው? ነገር ስሜት ይከብዳላ? በጣም ነው የሚከብደው። ቴንክ ዩ ቬሪ ማች። እግርሽ ምን አንከፍ ማለት? ግን ደስ ያለ ኮንፈርት አለ ማረም? አረ ምንም የለው። ተራለው። እንደፈለክ እንዲውት እንዲውት። ወይስ ያሜ ነገር በመድሃን ያለም? ምን ጫማ? ካልሲ አርጋ። ነግሬ ነበር ነግሬ ነበር። የኔ ሳባት ያይታይ። ካሃይ ብቻ አክሰስ ይወስድ። ባቲ ጎድጓዳ ነው ነተም ማንዴ ከገቡበት አይለቅም። የባቲ ጎድጓዱ መንደሩ የፍቅር ምንጭ ነው ሚስጥሩ አድራ ሞልቶልኛል በፍቅሯ መቁረቤ ነው በቃ ካድባሯ አይ ካድባሯ ከመንደሯ አይ ካድባሯ ከመንደሯ አይ ካድባሯ ከመንደሯ አይ ካድባሯ ከመንደሯ ግራ ፍቅሩን ቃኘል ከንደክራር የሚያማልል የደም ግባትሽ
አልመደኛል ተፋች ከንፈርሽ አንዳል መቃን እግረነ ቀየው አላው ነገር የባች ቀየው ላላለ ጀጀን ሰጥቼ እዚያው ቀረው አቅማጥቼ አሃያቸው ለየዋ የባች መልከኛ አሃ ፍቅሯ ልቤ ገብቶ አለንኩም ጤነኞ አሃ ከያዘኝ ቆርጥማት ባቴ ማስታገሻ አሃ ወዘና ቅባቷን አምጡልኝ መታሻ አሃ ለታመመ አንጀቴ ለልቤ ወገሻ አሃ አይኗን ፈዋሽ ቀልቤ መመለሻ ባቲ ጎርዶ አደነው ነትም ማንዴ ከገቡበት አይለቅም የባቲ ጉድጓዱ መንደሩ የፍቅር ምንጭ ነው ሚስጥሩ አድራ ሞልቶልኛል በፍቅሯ መቁረቤ ነው በቃ ካድበሯ አይ ካድበሯ አይ ከመንደሯ አይ ካድበሯ አይ ከመንደሯ አይ ካድበሯ አይ ከመንደሯ አይ ካድበሯ አይ ከመንደሯ ሰገዲዳ ወበዘዕቢዳ አምርገለ ተቆለለ ከምየጅላ እሽክሽ በላ ሰላአገ ሐመመ አብያዓሉ ነዕችዲ ዶሚ አብራኛለች ሀፒስ ነው ሰብስክራይብ አንም ሰው ሶስት ሰው ማየው ኮምቴ ቪዲዮ ግን ላይክ ኮሜንት ሼር ተስፋን ቆርጥምኛ እንደ ቦቼ ፌመስ እንሆናለን እና አሁን ወደ ባሳችን ሄድን ነው በባስን ቀውጣለን ይለያል ይያ ራያ ላይ ሁኝ ጎንደር ብነግረው ራያ ላይ ሁኝ ጎጃም ብነግረው ራያ ላይ ሁኝ በሽዋ ብነግረው ወልቃይት ጠገዴን መልክቱን ብነግረው እንካ ተክሻዬን አለይ ተገበው ፈርቲጎ ባንዶቱ Yeah.
Oh!
Yes. I'll go and mask on. I'll see you later. I'll go and mask on. I'll go and mask on.